ሰላም ሰላም ምርጦቼ እንደናችሁ ልኝ አሽሩካ ነኝ ለዛሬ ይዤላችሁ የመጣው ፍትፈታችን ነው ፍትፈታችን አርቲስት መሰረ መብራቲ በቲክቶክ ላይ በተሰራ አስገራሚ ታሪክ ተደነቀች ምንድነው አስደነቀች የተለያዩ ጉዳዮችን ይዤላችሁ መጥቻለሁ ይሄን ቪዲዮ ላይክ ያረጋችሁ ሰብስክራይብ አላረጋችሁ ከአሽሩካ ቻናል አስተማሪና አዝናኝ ነገሮች ነው ከኔ ቻናል የሚተላለፉት እነዚህ የሳቃችሁ እየተማራችሁ የምትከታተሉበት ቻናል ሰብስክራይብ ግድላል ሰብስክራይብ ካለ አሽሩካ ወሪያችን ይቀጥላል አርቲስት መሰረ መብራቲ ቲክቶከኞች በሰሩት መልካም ነገር ተደሰተች ከሚለው ፍትፈታ እንጀምራለን እንደምናውቀው ልበቀናዋ መልከ መልካሟ አርቲስት መሰረ መብራቲ የኢትዮጵያ ልብ ማዕከል አምባሳደር ነች የተለያዩ ዝግጅቶችን በማዘጋጀት ከማዕከሉ ጋር በመተባበር በልብ ህመም ላይ የሚገኙ ህፃናትን እንዲታከሙ ያደረገች ትገኛለች ያስተባበረች ትገኛለች እና ቲክቶኮችም ይሄንን በመስማት መልካም ተግባሩን እኛም የሚመለከተና በማለት የቅን መንገድ በሚለው ግሩፓቸው ተቀላቅለው ታሊያው ቲክቶክ ምናቀው እንዲህ የሚሉዎች ኮች የሞሉበት የተለያዩ ወሬዎች ስድቦች የሚሰራጭበት ነበር አሁን ደግሞ በመልካም ስራው አለንበት ብለዋል ማለት በጋዜጠኛ ህይወት ታደሰ የሚመራው የቅን መንገድ የተሰኘው ይህ ግሩፕ እንግዲህ የተለያዩ ቲክቶከሮችን በማስተባበር በሶሻል ሚዲያ ላይ እንቅስቃሴ በማድረግ ለዚህ የልብ ህክምና እንዲረዳ ከሰሞኑ የግማሽ ሚሊየን ብር ስጦታ አበርክተዋል ነዋሪነቷ በአሜሪካን ሀገር የሆነች ጋዜጠኛ ህይወት ታደሰ በተባለች ቅን ሴት አስተባባሪነት እንደዚሁም በመላው ዓለም የሚገኙ ውድ ኢትዮጵያውያን በጎ ፈቃድ ተባባሪነት በመጀመሪያው ዙር 208000 ብር በቀጣይ 75000 ብር አሁን ደግሞ ግማሽ ሚሊየን ብር ወይም የ500000 ብር የገንዘብ ድጋፍ በዛሬው ዕለት ለማዕከላችን ገቢ አድርጓልና በዚህ በጣም በጣም ደስተኞች ነን እናመሰግናለን እና ይሄንን እንቅስቃሴ አሁን ሶስተኛው ዙር ዛሬ አጠናቀናል ሰብስበን ጨርሰን 500000 ወይም ደግሞ ግማሽ ሚሊየን ብር ማለት ነው አምስት ህጻናቶች በአጠቃላይ እስካሁን ድረስ በተለያዩ ሁኔታዎች 783000 ብር ገደማ እንዳሰባሰቡ ነው ከዩቲዩበሮችም ሰብለ ግዛው እንደተሳተፈችበት ተጠቅሷል እንግዲህ በርከት ያሉ ሰዎች በተለያየ መልኩ ይህንን ገንዘብ ማሰባሰብ ያድርገው ለዚህ የህፃናት መታከሚያ የሚውል ገንዘብ ገቢ አድርጓል ሶሻል ሚዲያ ለመልካምነት በእንደዚህ መልኩ በመጠቀማቸው ሳላደንቃቸው አላልፍም በጣም ደስ የሚል ተግባ ባርነው የተከናወነው ና ማከሉም አርቲስት መሰረ መብራቲ ያላቸውን ከፍተኛ ምስጋና አቀርበውላችኋል ቴንክ ዩ ጥሩ ስራ ነው እንላለን ሶሻል ሚዲያን በርካቶች ለበጎ አድራጎት እየተጠቀሙበት ይገኛሉ ኢንስታግራም ላይ ለምሳሌ እንቧ ቤተሰብ የሚለው የሚጠቀስ ነው ቲክቶክ ላይ ቅን መንገድ የሚለው የሚጠቀስ ነው በጣም ፌስቡክም ላይ ዩቲዩብ ላይ እንቅስቃሴ የሚያደርጉ በርካታ ወጣቶች አሉ። ይሄ ሶሻል ሚዲያውን ለመልካም ነገርም እየተጠቀሙበት ያሉ ሰዎች በጣም ብዙ ናቸው። ይሄ ደስ የሚልና ለብዙዎቻችንም አራያ የሚሆን ነገር ነው። በዚህ ውስጥ ደግሞ እየተሳተፈ ያለው ህብረተሰቡ ነው። ይሄ ማህበራዊ አገልግሎት ሶሻል ሰርቪስ ስለምታደርጉት ነገር ሁሉ ከልብ እናመሰግናለን። እናንተም እስቲ ምስጋናችሁን አስቀምጡላቸው፣ አድናቆታችሁን አክብሮታችሁን አሳዩአቸው። እንደዚህ አይነት ነገር ይበረታታ ይቀጥል የሚል ሐሳብ ነው ያለኝ። የቅን መንገድ በማስተባበር ላይ የምትገኙ ጋዜጠኛ ህይወት ታደሰ እንዲ አይነት ላይክ ሰጥቼሻለሁ። ከዚህ መልካም ስራ ወሬ ሳንወጣ በጅጅጋ ከተማ የተከናወነውን አንድ መልካም ነገር ላካፍላችሁ። ጉሌድ ኢብራሂም ይባላል። በጅጅጋ ከተማ የባጃጅ አሽከርካሪ ነው እና አንድ እናት ወደ ባጃጁ ይገቡና ይሳፈራሉ። ወደሚደርሱበት ቦታ ያወርዳቸዋል። ለካ እናት ወደ 300000 ብር ባጃጅ ውስጥ ጥለው ወርደዋል። እና ኋላ ላይ ትዝ ሲላቸው እናት ሪብለው ያቀልጡታል እና ባጃጁን ቢፈልጉት የታለ? እና የባጃጅ አስከርካሪዎችን 300000 ብር ይመለከታል እቺን ብር አገኘው ብሎ ብስ አላለም። ተመልሶ ለካ ወደሳቸው አዞሮ ይሄው የርሶ ብር ይሄ ነው ጥለው ነው የወረዱት ብሎ ይሰጣቸዋል። አባቴ ባሁን ሰዓት ገንዘብ ሰው ለገንዘብ ብሎ ሰውን በሚበላበት ጊዜ ደዛይነ መልካም ተግባር በማከናወን የሰው ነገር የሰው ነው ብለ በመስጠት በጣም አድናቂ ነኝ። እንዲያውነ እኮ እንዴት አይነት ሞጭልፍ ጊዜ እንደመጣ ታ አይታወቅም። አረ አዳድ ሆቴሎች ጭራሽ ከፊሳቹ እየበዘበዙ ነው የሚባል ነገርም እኮ እየመጣ ነው። ፌስቡክ ላይ አንድ የሆነ የሆቴል ሜኑ ሲዘዋወር ተመልክቼ እንዴ ነችና ወደ ሀገር አትግቡ ያላችሁ ነው እንዴ? ላምብላችሁ እስቲ በጥቂቱ የበሬ ጥሬ 900 ብር ይላል። እንግዲህ
የበሬ ግማሽ 450 ታውትሱን ለስላሳ 60 ውሃ 60 ብር አትምጡ ከሀገር ውጭ ያላችሁት አትምጡ እዛው ቀሩ ከሆነ እንቀርላችኋለን ችግር የለውም አየኔ ነገር ዛው በየገባው ሰው እንግዲህ በእንደዚህ ሁኔታ ከሰው ላይ ገንዘብ እንዴት ለሰብስብ ባለበት ጊዜ ባውንሳ በላቡ በወዙ በጥረቱ የሚኖር ሰው ነው ጀግና ለኔ እንደዚህ አይነት ስራ በመስራት ጀግና ብያለሁ በጣም ደስ ይላል ባካታሽ ቁርጥ ለጋብዛችሁ አስኬ አስከራሚ ሆነ ቁርጥ ቤት ካፍቻለሁ ኑና ማረቁልኝ ያለ ነው አስኬ እንዳሾ አስከራሚ ሆነ ስራውስተ ይገኛል እንግዲህ ማስጌ በቃ ቁርጧን በጣም ተማኛለች በዚሁ ሰፋ ሰፋ አርጌ ቀጥላለሁ ብሏል ቦታ ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት ላይ ነው ተብሏል እንዴት ነው ዛላችሁ ቁርጧን ገቦባት አስኬ እንዳሾ እንኳን ደስ አለ ደስ ይላል ጥረት እንግዲህ ወደ ጥሩ አቅጣጫ የተጓዙ ካሉ አርቲስቶች መካከል ቀልብ ከገዙ መካከል ማስቀምጠው ነው በጣም ደስ ይላል ጥሩ ነው በርታ ያ ያው ባሳብን ቆርጠዋለን እንዴ እኔ እኮ ፎቶዎቹን እየተመለከተን እንዴት የለም አስቲ አንድ ከሰሞኑ ያስቀረመኝ ወሬ ላካፍላችሁ ታዋቂዋ ሌዲ ጋጋ ነች ውሾቼ ጠፍተዋል እነዚህ የጠፉ ውሾቼን ደግሞ ለሚያገኝልኝ ወይ ለጠቀመኝ ሰው 500 ሺህ የአሜሪካን ዶላር ካፍላለሁ ነው ያለችው አስቡት እንግዲህ ወይ ማንገዲ ከጥራኛው ውሾችን በማናፈስ ላይ ነበር ተብሏል ያናፈሰ ያለ አንዱ አናፍሶት እንግዲህ ውሾቹን ይዞ እንደጠፋ ነው እና በዚህ ጊዜ ነው እንግዲህ ማስተዋቂያ የተለጠፈው ካገኛችሁ 500 ሺህ ዶላሩን ተወስዱታላችሁ ወይም ደግሞ በአጋጣሚ እንኳን ከገዛችሁ ዋጋው ያው ነው ይሄን ገንዘብ ሰጣችኋለሁ ብላለች እንግዲህ ይታያችሁ አስቡት እንግዲህ ለሁለት ውሻ ይሄን ያክል ገንዘብ ሰጣለሁ ብላ ስታፈላልግ ማለት ነው እቺ አሁን እቺ ዓለም አሁን ፌርናት ግን ፌር አይደለችም እኮ ወይ የሆነ ሆነና ውሾቹ ተገኝተዋል ግን ወሬው አስገርሞኛል አይቻለም ከታይ በባለ ተዳሮች መካከል የተፈጠረ እጅግ አሳዛኝ ክስተት አስቃኛችኋለሁ አብርሃም ሙሉጌታና ሊዲያ ጎባ ፍቅር አገናኛቸው ይህም ፍቅር ወደ ትዳር አምርቶ በ2009 ዓ.ም ምረት እንደተጋቡ ተነግሯል በዚያ የትዳር ቆይታቸው አንድ ወንድ ልጅ ወልደዋል ሁለተኛ ልጃቸውንም እየጠበቁ ነበር ሊዲያ ነፍሰ ጡር ነበረች አይደለም በጥንዶች መካከል እግርና እግራችንም ይጋጫልና ጥንዶቹ ተጋጩ ግንቦት 17 2012 ዓ.ም ምረት በጠዋቱ 4 ሰዓት ላይ አለመግባባት ተፈጠረ ይነናን የፖሊስ መረጃ ጥንዶቹ ይህንን አለመግባባት በንግግር መፍታት በሰላም መቋጨት ግን አልሆነላቸውም ባልየው ሰድባኛለች በሚል ዱላውን አንስቶ አንድ ጊዜ አንገቷን መታት ደጋግሞ በስለት ወጋት ሊዲያም ይህንን መቋቋም አልቻለችም ህይወቷ በባለቤቷ ተነጠቀም ቤተሰብም ስለ ሊዲያ ቢጠይቅ ቢያጠያይቅም ሊያገኛት አልቻለም ሳምንት አለፈ ግንቦት 24 2012 ዓ.ም ወደ ፖሊስ ማመልከታቸውን ነው የተነገረው የአካባቢ ፖሊስ የሊዲያ ቤተሰቦችን ማመልከቻ ይዞ የተለያዩ መረጃዎችን በማሰባሰብ የሊዲያ ገዳይ ባለቤቷ እንደሆነ ደርሰውበታል ይህንንም ገዳይዋም ራሱም አምኖ አረጋግጧል በተጨማሪ ምርመራም ፖሊስ የደረሰበት አስክሬኗ ቤት ውስጥ እንደተቀበረ ነው ስለዚህ ገድሏት እዚያው ቤት ውስጥ ቀብሯት ነበር ፖሊስ እነዚህ መረጃዎች ሁሉ በተከሳሽ ላይ አቅርቧል ከ25 ዓመት እስከ ሞት የሚያስቀጣ ወንጀል ነበር የቤተሰብ አስተዳዳሪና ከዚህ በፊት ሌላ ወንጀሎች ሰርቶ የማያውቅ መሆኑ ግምት ውስጥ በማስገባት ማቅለያ በማድረግ የ24 ዓመት እስራት እንደተፈረደበት ነው የተነገረው ይህ ድርጊት የተፈጸመው በጋሞ ዞን በቦንጌ ወረዳ 40 ምንጭ አካባቢ ነው በጣም ያሳዝነው እንደዚህ አይነት ነገሮችን በተደጋጋሚ እንሰማለን ሀገር ውስጥም ከሀገር ውጭም እንደዚህ አይነት ነገሮች ይፈጠራሉ በቅርቡም በካናዳ የተከሰተው አንድ ታሪክ አቅርቤላችሁ ነበር
የሊዲያና የአብርሃም ጉዳይ ስንመለከት እንግዲህ አንድ ልጅ ወልደው ሁለተኛ ልጃቸውን እየጠበቁ ያለበት ሁኔታ ነበር የነበረው። ሊዲያ ነፍሰ ጡር ነች፣ ሁለት ነፍስ ነው ያጠፋው። እባካችሁን ጥንቃቄ እናድርግ፣ ንደማመጥ፣ በፍቅር ህይወት ያለውን አለመግባባት በመነጋገር እንፍታ ማለት ፈልጋለሁ። በጣም የሚሰማ ተደጋጋሚ የሆነ ነገር ቢሆንም ሰው በዚህ አለመግባባት ምክንያት እንግዲህ ህይወቱን ያጣል። የራሳችንን ብቻ ሳይሆን የሌላውንም ሰው ህይወት ጎድተን ነው የምናልፈውና እባካችሁ በተለይም በንዴቱ ስንሆን አላስፈላጊ ያልጠበቅናቸውን ውሳኔዎች ልንወስን ስለምንችል በንዴት ውስጥ ስንሆን ራሳችንን ረጋ ለማድረግ የተለያዩ ልምዶችን ብናካብት ጥሩ ነው። ራሳችንን ብናስለምድ ጥሩ ነው ብዬ አስባለሁ። በእኛ የፈለግነው ብቻ ነገር ሊሆን አይችልም። በፍቅር ህይወት ውስጥ ሌላው ሰው የፈለገውን የሚፈልገውንም ነገር መስማት ማድመጥ አለብና እነዚህን መሰረታዊ ነገሮች ከመሳት ወደ አልተፈለገ አቅጣጫ እንጓዛለን። በመጨረሻም እንደዚህ ህይወት የመንጠቅ ጉዳይ ውስጥ ልንገባ እንችላለንና እባካችሁን ጥንቃቄ እናደርግ። እንደዚህ በሴቶች ላይ የሚደርሱ ጥቃቶች ተገቢው ፍትህ ሊሰጣቸው ይገባል። እነዚህን ነገር ማቆም የሚቻለው ተገቢው ፍትህ መሰጠት ሲችል ነው። ሊዲያ ነፍስ ይማር። ለቤተሰብ ለወዳጅ ዘመዶቿ መጽናናትን እመኛለሁ። ምርጦች የምርጫችሁ አድርጋችሁ ስላያተላችሁን ከልብ አመሰግናለሁ። ባላችሁ በሰላምና ፍቅር ይሁንላችሁ። የሚቀጥለው ሳምንት መልካም ደስ የሚል ነገር የምንሰማበት የምናይበት ይሁንልን ይሁንላችሁ። ከፍትፈታው ጋር አሽሩካ ነበርኩ።